የኢትዮጵያ እግር ኳስ ፌዴሬሽን ከአሰልጣኝ አብርሃም መብራቱ ጋር የቅጥር ስምምነት ለመፈጸም ወስኗል። የፌዴሬሽኑ ስራ አስፈጻሚ ኮሚቴ ሐምሌ 12 2015 ዓ.ም ካደረገው ስብሰባ በኋላ ነው ጉዳዮችን ገምግሞ አብርሃም መብራቱ የዋሊያዎቹ አዲስ አሰልጣኝ እንዲሆን የወሰነው። ፌዴሬሽኑ ለአሰልጣኝ አብርሃም መብራቱ የሁለት ዓመት ውልና የ125,000 ብር የተጣራ ወራዊ ደሞዝ ይከፍላል ተብሏል። የስልክና የነዳጅ ጥቅማ ጥቅም እንደሚኖርም ባደረሰን መረጃ ለማወቅ ተችሏል። የቅጥሩ ጉዳይ በቅርቡ እንደሚፈጸምም ፌዴሬሽኑ ጥሪ አቅርቧል። አሰልጣኝ አብርሃም መብራቱ የየመን ብሔራዊ ቡድን ለኤሲያ ዋንጫ ማብቃታቸው ይታወቃል።